ሰላም እንዴት ናችሁ? ሄኖክ ነኝ። ዛሬ እንግዲህ ባለፈው ኤግዛምፕል እናያለን ብለን ነበር። በሚቀጥለው ኤግዛምፕል መስራት ነው። ፕራክቲስ ኤግዛምፕሎችን መስራት ነው የምንጀምረው። በባለፈው እንግዲህ ስለ ሰብኔቲንግ አይተን ነበረ። ያው ትንሽ ኮንፊውዝ ሊያደርግ ይችላል፣ ግን ኤግዛምፕል ምናምን ስናይ ደግሞ በጣም ቀለል እያለ ነው የሚመጣው። ስለዚህ በባለፈው እነዚህ አምስት ጥያቄዎች ከመለስን በቀላሉ ሰብኔቲንግ መስራት እንደምንችል አይተናል። ሪቪው ለማድረግ ያህል የመጀመሪያው ምንድነው ስንት ሰብኔት ይኖረናል፣ በዛ ሰብኔት ማስክ ስንጠቀም ስንት ሰብኔት ወይም ስንት ኔትወርክ ክሬት ማድረግ እንችላለን የሚለው ክላስ ሲ ጋር ያወራን ስለሆነ ክላስ ሲ ላይ 8 ቢት ነው አቬሌብል የሚሆን ሆስት ዲፋይን ለማድረግ ሳይዝ ከ8 ቢቶች ስንቱ አንድ ሆኗል ወይም ኦን ሆኗል የሚለውን ማወቅ ነው። to the power of that number ያህል ሰብ ኔትወርክ ወይም ኔትወርክ ይኖረናል ማለት ነው። ቀጣዩ በእያንዳንዱ ኔትወርክ ውስጥ ስንት ቫሊድ ሆስት ይኖራል የሚለው ነው። እሱ ደግሞ ቀሪዎቹ ወይም አንድ ያልሆኑት ወይም ዜሮ የሆነውን ወይም ኦፍ የሆነውን to the power of that number ማይነስ 2 አድርገን ያን ያህል ሆስት ይኖረናል ብለን ማግኘት እንችላለን ብለን ነበር። ቀጣዩ how many valid subnet ነው። እሱ ደግሞ በብሎክ ሳይዝ ነው የሚወሰነው። ሰብኔቱ 256 ቀነስ ሰብኔት ማስኩ ለምሳሌ /25 ማለት 128 ነው ብለናል። ስለዚህ በዴሲማል 256 ሲቀነስ 128 ብለን ቫሊድ ሰብኔቶቹን ከዜሮ ጀምረን በስቴፕ እንሄዳለን ብለን አይተን ነበር። አራተኛው ደግሞ what the broadcast address ነው። broadcast address ማለት ካሉን ለምሳሌ 3 ወይ 4 ሰብኔት ቢኖረን የመጀመሪያው ሰብኔት broadcast address ማለት ከዛ ቀጣይ ያለው ሰብኔት አድሬሱ አንድ ሲቀነስ አንድ እሱ አድርገን ነው የምናገኘው broadcast address ብለናል። የመጨረሻው what are the valid host የሚለው ደግሞ በኔትወርክ አድሬስ እና በብሮድካስት አድሬስ መካከል ያሉት ነምበሮች ቫሊድ ሆስት አድሬሱ ነው መጠቀም እንችላለን ብለናል። እያንዳንዱ ሰብኔት ያው ኮንፊውዝ ቢያደርግም በኤግዛምፕል ስናየው ደግሞ ቀለል ያለ ይሄዳል። እንግዲህ ለመጀመሪያ ክላስ ሲ አድሬስ ነው ሰብኔቲንግ የምናየው ብለናል። ምክንያቱም ክላስ ሲ 8 ቢት ነው ለሆስት የምንጠቀም ብለናል። ስለዚህ አንጻራዊነት ትንሽዬ ነች። to the power of የምንሰራው ብዙ ነገሩ የሚሰራው ትንሽ ስለሆነ የሱን የክላስ ሲን ሰብኔቲንግ ፕራክቲስ ማድረግ ከቻልን ሌሎቹ ቀላል ነው የሚሆነው ማለት ነው። ስለዚህ ለክላስ ሲ 1 3 4 ኤግዛምፕል እንሰራለን። ባይ ዲፎልት ኔትወርክ አድሬሱ ይሄን ነው my192.168.10.0 ነው ኔትወርክ አድሬሱ ይሄን ነው። ሰብኔት ያደረግን 3 4 5 6 ያን ሰብኔቲንግ ነው የምንሰራው ማለት ነው። ስለዚህ አሁን በድሮ ቢሆን ኑሮ በዲፎልት ቢሆን የክላስ ሲ ዲፎልት ሰብኔት ማስኩ ምንድነው ብለናል 255.255.255.0 ነው ብለናል። ስለዚህ ይሄ የሚኖረን አንድ ኔትወርክ ነው። ይሄ በዚህ ኔትወርክ ውስጥ ከ.1 እስከ .254 ያህል ምን ማለት ነው 254 ያህል ሆስት ይኖረናል። አንድ ኔትወርክ ብቻ ነበር የሚኖረን። አሁን ባይ ዲፎልት ቢሆን ኑሮ 255/24 ብንጠቀመው እዚህ ጋር ምንድነው ሆስት የሚኖረን ያው obviously /24 ይሆናል። ሰብ ኔትወርክ ምን ማለት ነው ምንም ቢት ኦን አልሆነም ማለት ነው /24 ማለት ነው። ስለዚህ to the power of x ስንት ነው 0 ማለት ነው። ምንም ቢት ኦን ስላልሆነ ከ8 ቢቶች ላስት ኦክቴት ማለት ነው። ስለዚህ ስንት አንድ ኔትወርክ ይኖረናል to the power of ቀሪዎቹ ዜሮዎቹ 8 ናቸው to the power of 8 - 2 ስንት ይሆናል to the power of 8 256 ነው ሲቀነስ 254 ማለት ነው። 254 ሆስት ይኖረናል። አንድ ኔትወርክ ይኖረናል። ብሮድካስት አድሬሱ ደግሞ 255.255 ይሆናል። ስለዚህ ምንም ሰብኔቲንግ አልሰራንም ማለት ነው። ግን ሰብኔት ማድረግ እንፈልግ እንደተነጋገርነው ቢልዲንግ ላይ የተለያዩ ሆቴል ላይ ሊሆን ይችላል ሌየር ሊያስፈልገው ይችላል። ከላይ ያለው ብዙ ፒሲ ሊጠቀም ይችላል፣ ከታች አንድ ፒሲ ሊጠቀም ስለሚችል ሰብኔቲንግ ለዛ ይጠቅማል። ስለዚህ ሰብኔቲንግ ብንጠቀም የመጀመሪያው /25 ነው የምናየው። /25 ማለት ምን ማለት ነው? አንድ ቢት ኦን ሆናለች። አንድ ቢት ኦን ሆናለች ማለት አንድ ቢት ለሰብኔቲንግ ተጠቅመናል ማለት ነው። ስለዚህ አንድ ቢት ለሰብኔቲንግ ተጠቅመናል ማለት x ስንት ነች ማለት ነው? አንድ ነች ማለት ነው። ስለዚህ x አንድ ነች ማለት ነው። x አንድ ከሆነች obviously ኦፍ የሆነው y ደግሞ 7 ይሆናል ማለት ነው። /25 ማለት ከዚህ ውስጥ አንዷን ቢት ኦን ስናረጋት ማለት ነው።
ስለዚህ ሰብኔት ማስኩ 255.128 ይሆናል x አንድ ነው y 7 ነው ስለዚህ የመጀመሪያውን ጥያቄ እንመልሳለን how many subnet ነው የሚለን how many subnet since 128 means 1 ይሄ ምን ማለት ነው 128 ማለት ከግራ ነው የምንጀምር ብለናል ከግራ ስንጀምር የመጀመሪያውን ቢት ኦን ስናደርጋት 128 ነው የሚሆን ቀጣዩ ቢት 1 ኦን ሲሆን ደግሞ 192 ይሆናል ቀጣዩ ሲሆን 224 ቀጣዩ 248 እንደ 240 በዛው 248 ከግራ ቢት እንግዲህ ማለፍ አንችልም ብለናል ኦን ስናደርግ ስለዚህ የመጀመሪያ ቢት ኦን ሆነሽ ማለት 128 ነው ማለት ነው 128 ስለዚህ ሰብኔቱ ምን ይሆናል አንዱን አለች to the power of 1 2 ሁለት ኔትወርክ ይኖረናል ማለት ነው x አንድ ስለሆነች ቀጣይ ደግሞ ባንድ ሰብኔት ስንት ሆስት ይኖረናል የሚለውን ነበር መስራት አለብን ያልነው ስለዚህ በቀላሉ 7 አንድ ቢት ኦን ከሆነ 7 ቢት ኦፍ ሆኗል ማለት ነው to the power of 7 ማለት 128 ነው 128 እዚህ ጋር ሶሪ 128 ናት እንትን ኤረር ነች 128 ሲቀነስ 2 126 ሆስት ይኖረናል ማለት ነው በቀላሉ ቫሊድ ሆስታችን ይሄን ነው ይመስላል ቀጣይ ምንድነው የምንሰራው what are the valid subnet valid subnet ደግሞ subnet 256 ሲቀነስ subnet ማስክ ነበር ያልነው subnet ማስኩ /25 ማለት 128 ነው ብለናል 256 ሲቀነስ 128 ይሆናል ስለዚህ ከዜሮ ጀምረን በ128 ስፔስ ነው የምንሄደው ማለት ነው 128 ኢንክሪመንት እያደረግን ስለዚህ 0 እንላለን 128 እንላለን ያለን አቬሌብል ኔትወርክ ሁለት ስለሆነ እዛ ጋር እናቆማለን ማለት ነው 0 128 0 እና 128 ሰብኔታችን ናቸው ማለት ነው አጭሩ እንግዲህ ምንጊዜም ከ0 እንጀምራለን በብሎክ ሳይዛችን ያህል ካውንት ማድረግ ነው ስለዚህ ሰብኔታችን 0 እና 128 ይሆናል what are the broadcast address for each subnet ነው የሚለን ስለዚህ እንግዲህ broadcast address ማለት the number right before the next subnet ነው ብለናል ስለዚህ ለ0 next subnet ስንት ነው 128 ነው ስለዚህ 128 ሲቀነሳል 127 ስለዚህ ለ0 127 broadcast address ይሆናል ማለት ነው broadcast address 127 ይሆናል ያው የተናገርኩት ስለምጽፈው መቼም ይገባል ያስባለሁ እንትኑ ትንሽ ከብዳል ለመጻፍና broadcast address 127 ይሆናል ማለት ነው እንደዛ ሁሉ ለ128 ደግሞ ቀጣዩ ስንት ነው 255 ነበር ከ255 ሰብኔት የሚባል ስለለ አንድ እንቀንሳለን 254 ይሆናል ማለት ነው ቀጣዩ ለ128 ደግሞ ብሮድካስቱ 255 ይሆናል ማለት ነው so next ምንድነው ይቀረን what are the valid host ነው valid host እንግዲህ በብሮድካስት አድሬስ እና በሰብኔቱ መካከል ያለው ነምበር በሙሉ ለሆስት እንጠቀምበታለን ብለናል ስለዚህ ለ0 ምን እናደርጋለን 0 እና 128 ነው ሰብኔታችን መጀመሪያ ምን ሰራት እቺ ነው ቀለል እንደ 0 እና 128 ሰብኔት ነው ብለናል ቀጠልን ስለዚህ ከ0 እና እስከ 128 ድረስ ለመጀመሪያው ነው ለ0 ኔትወርክ ነው የሚጠቀም ግን ሰብኔት ብሮድካስት አድሬስ የሚባል ነገር ስላለ 128 ሲቀነስ አንድ አድርገን ብሮድካስት አድሬስን አወቅን 0 ኔትወርክ አድሬስ ነው 127 ብሮድካስት አድሬስ ነው ስለዚህ ከ0 ቀጥሎ አንድ ነው ያለ ከ1 ከ127 በፊት ደግሞ 126 ነው በሁለቱ መካከል ያለው ቫሊድ ሆስት ነው ለፒሲ ለሞባይል ለተለያዩ ማሽኖች መስጠት እንችላለን ማለት ነው ኔትወርክ ይሄንን መስጠት አንችልም ይሄኛው ኔትወርክ ነው አይሰጥም ባይ ዲፎልት የመጀመሪያው ሆስት ቫሊድ ሆስት አድሬስ ለምን የሚሰጥ ለራውተር ኢንተርፌስ ነው ብዙ ጊዜ የሚሰጥ ወይም ለዲፎልት ጌትዌይ ነው የሚሰጥ ግን አለመስጠትም ይቻላል ብቻ እነዚህ አድሬሶች እንጠቀምባቸዋለን ለሆስት ማለት ነው ቀጣዩ 128 ነው የመጨረሻው 128 ሲደመር 128 አርጋችሁ ራሱ መሰራት ይቻላል 128 ሲደመር 256 ነው የሚሆነው ከ256 አንድ ስንቀንስ 255 ብሮድካስት ይሆናል ከ128 ቀጥሎ 129 ነው ከብሮድካስቱ በፊት ደግሞ ያለው 254 ነው በዚህ መካከል ያሉትን ለአይፒ አድሬሲንግ ለሆስት መስጠት እንችላለን ማለት ነው ይሄኛው መስጠት አይችልም ይሄኛው መስጠት አይችልም ኤረር ነው የምንባለው ራሱ ብንሰራ on /25 አድርገን ይሄንን አይፒ አድሬስ ብንሰጥ ኤረር ነው የሚለን ኮመንትን ጋር ማለት ነው ራውተር ጋር ሊሆን ይችላል ኮንፊገር ስናደርግ ስለዚህ ክላስ /25 በዚህ መልኩ ነው የምናየው ማለት ነው እንግዲህ ክሊር እንዲሆን ብዙ ጊዜ ኢምፕሊሜንቴሽን ነው ስናይ ክሊር የሚሆን ስለዚህ አሁን ይሄን ሁለቱን ኔትወርክ በፓኬት ትሬሰር
እንዴት ኢምፕሊመንት እንችላለን የሚለውን እንዴት ኢምፕሊመንት ማድረግ እንችላለን የሚለውን እዚህ አሁን ኢምፕሊመንቲንግ ክላስ ዙም ላድርገውና ኢምፕሊመንቲንግ ክላስ ሎጂካል ኔትወርክ አድሬስ 192.168.10.25 ይላል 20/25 እንግዲህ ሁለት ነው ኔትወርክ ክሬት የሚያደርግ ብለናል ስለዚህ አንደኛው ኔትወርክ በዚህ ራውተር ሳይድ አለ ሌላኛው ኔትወርክ ደግሞ በዚህ ራውተር ሳይድ አለ ሶ እንግዲህ ራውተሩ ጋር እያንዳንዱን ኮንፊገር ብንገባ ፋስት ኢንተርኔት 0 ኮንፊገር ተደርጓል ይሄኛው ኔትወርክ ማለት ነው ባጭሩ ፋስት ኢንተርኔት 0 ይሄኛው ኔትወርክ ኮንፊገር አድርገናል ሰብኔት ማስክ ኮንፊገር ተደርጓል እነዚህን ግን እንትን ያደረግነው በዲኤችሲፒ ወይም አውቶማቲክ አይፒ እንዲያገኙ ነው ትንሽ የኮማንድ ነች ራውተር እና ስዊች ኢኒሺያል ኮማንድ እና እዛ ጋር የሚሰሩ ኮማንዶችን ስናይ በዛው እናያቸዋለን አውቶማቲክ ኮንፊገር ነው የተደረጉ እነዚህ እንግዲህ ብንገባ ዴስክቶፕ ጋር አይፒ አድሬስ DHCP በሙሉ ማኑዋሊ አይደለም ያስቀመጥ እንትን ያልናቸው DHCP ኮንፊገር ስናደርግ ራውተር ጋር አይፒ አድሬስ ይሰጥልናል ሰብኔት ማስኩና ዲፎልት ጌትዌይ ኢቭን DNS ሰርቨር ራሱ የለንም እንጂ እዚህ ጋር ስላልተጠቀምንበት ራሱ ነው ኮንፊገር የሚያደርግልን ይሄን ነገር ራሱ ይሰጥልናል ማለት ነው አውቶማቲካሊ ስለዚህ አሁን ለምሳሌ አሁን አንድ ሙሉ ኔትወርክ ከመስራት ሁለት ኔትወርክ የሚያስፈልገው ከሆነ ትንሽ የኦፊስ ቢሆን ይሄንን አይፒ አድሬስ ስኪም መጠቀም እንችላለን ማለት ነው ስለዚህ በዚህ እስከ 100 በዚህ ሆስት እስከ 126 ያህል ፒሲዎችን እና መጠቀም እንችላለን በዚህ ኔትወርክ በዚህኛው 126 ያህል ይሄንንም ራሱ እንደገና መክፈል ይቻላል እየቀነሰ /26/27 ያን ስናየው እናያቸዋለን እንጂ ይሄን ነው ኢምፕሊመንቱ እንግዲህ ይሄን ነው የሚመስለው ማለት ነው ኔክስት ደግሞ /26 ነው እናየው /26 ደግሞ /26 ማለት 192.168 ማስክ ማለት ነው እሱን ደግሞ በሚቀጥለው እናያለን አራት ኔትወርክ ይኖረናል ማለት ነው ይሄን የሚለው ያንዳንዱ በፓኬት ትሬሰርም አራት ኔትወርክ አድርገን ምናየው ይሆናል ማለት ነው በጣም አመሰግናለሁ በሚቀጥለው ጊዜ እስከምንገናኝ ድረስ ሰላም